黑糖吗？ business እንዴት መፍጠር እንችላለን? መፍጠር ብቻ አይደለም የፈጠርነው business ቀጣይነት እንዲኖረው ወይ ነው sustainable እንዲሆን ምን ምን ነገሮችን መከተል አለብን? የሥራ ፈጠራ ክህሎትና ክህሎቱ ምናራብርባቸው መንገዶችን ከታይም ማኔጅመንት ወይ ደግሞ የጊዜ አስተዳደር እንዴት አድርገን ውጤታማ ማድረግ እንችላለን በሚል ጉዳዮች ላይ እናተኩራለን። እስኪ ምናልባት ስራ ፈጠራ ሂደት ወይ ደግሞ አንተርፕረነርሺፕ ማለት ለእናንተ ምንድነው? ሁሉም በቢዝነስ የተሰማራ ሰው ስራ ፈጣሪ ነው ማለት እንችላለን? ስራ ፈጠራ ሂደት ማለት የሚጀምረው አካባቢህን ከመገንዘብ ይጀምራል። ያ የማህበረሰቡ ችግር ከመረዳትን ይጀምራል። መጀመሪያ የሚያስፈልገው አካባቢያን ያለው ነገር ምንድነው? ያሉትን መልካም አጋጣሚዎች ነገሮች ምንድናቸው? እነዛ መልካም አጋጣሚዎቹን ወደ ስራ ለመቀየር የሚያስፈልገን ሪሶርስ ምንድነው? ወይም ደግሞ ግብአት የምንለው ማለት ነው። ግብአት በአራት መንገድ ነገሮች መግለጽ እንችላለን። የሰው ሀብት ግብአት አለ፣ የፋይናንስ ግብአት ይኖራል፣ የመረጃ ግብአት ይኖራል። እነዚህ ነገሮችን አይተን በምን መልኩ ነው የሚጠቅማል? ስለዚህ መጀመሪያ ኦፖርቹኒቲ አይደንቲፊኬሽን ወይም ደግሞ የመልካም ምንላችሁ መልካም አጋጣሚዎችን የመለየት ስራ ነው የምንሰራው። ስለዚህ በመጀመሪያ ደረጃ መረዳት ያለብን አካባቢያችን ማየት፣ አርቀን ማሰብ፣ ይሄን ያየነው ችግር እንደ ችግር የሚነሱ ነገሮች ወደ መልካም አጋጣሚ ይሄን በመናረግበት ጊዜ የምንፈጥረው ቢዝነስ ቀጣይነት ያለው ቢዝነስ ነው። ምክንያቱም የማህበረሰቡን ችግር የሚቀርፍ ቢዝነስ የማህበረሰቡ እንቅፋቶች የምንላቸው በፈጠራ አዳዲስ ነገሮችን በማካተት የምንሰራቸው ስራዎች ብዙ ጊዜ ማህበረሰቡ ራሱ ይንከባከባል። ስለዚህ ስራ ፈጠራ ባጭሩ አካባቢ መገንዘብ፣ ያየው መልካም አጋጣሚ ለዛም ይሁን ሪሶርስ ወይ ደግሞ ግብአትን አቀናጅቶ ሀብትና ንብረት ክሬት የምታደርግበት በዛ ላይ ደግሞ እርካታን የምታገኝበት የስራ ሂደት ነው አንተርፕረነርሺፕ ወይ ደግሞ የስራ ፈጠራ ሂደት የምንለው ነው። ስለዚህ አንተርፕረነርሺፕ ጊዜ ክህሎት ይኖራል፣ አጠቃላይ እውቀትና ገንዘብ በማውጣት እነዚህ ነገሮችን አቀናጅተን ሀብት መፍጠር ፕላስ ሀብት ብቻ አይደለም አንድ ሰው እርካታ መፍጠር የምንችልበት ሁኔታ እናገኝበት ነው አንተርፕረነርሺፕ ሂደት የምንለው ማለት ነው። በዚህ ላይ አንተርፕረነርሺፕ ወይም ደግሞ ስራ ፈጠራ ሂደት ለየት የሚያደርገው ነገር ከኖርማል ቢዝነስ ሰዎች ወይም ደግሞ በንግድ ላይ ከተሰማሩ ሰዎች ምንድናቸው? የተሰላ ወይም ደግሞ ኳልኩሌት ሪስክ የምንለው ሪስኮችን አስቀድሞ ያያሉ፣ ነገሮችን ያቀናጃሉ፣ ለዛ የሚሆን የመፍትሄ ሀሳቦችን አስቀድሞ የማስቀመጥ ሂደቱን ይሄዳሉ። ስለዚህ እዚህ ጋር የተሰላ ኪሳራን መድፈር፣ የንግድ ሀሳብን ማመንጨት እና እነዚህ ድርጅታዊ የስራ አመራር ዘዴዎችን አቀናጅቶ ወደ ውጤት የሚቀይር ነው አንተርፕረነርሺፕ የምንለው። አሁን እስኪ በየአካባቢያችን እስክንመለስ እንሄድና እንውጣ። ስንት ሰዎች ናቸው በቢዝነስ አለም ላይ የተሰማሩ? እስኪ ሱቅ የከፈቱ በየቤታቸው ሄዱ፣ እስኪ በየሰፈራቸው ሄዱ፣ ወይም ደግሞ ትናንሽ የኩራ ቤቶች ምናምን የከፈቱ ያቸው አንተርፕረነር ማንላቸው? ምክንያት እነሱ ምንድን ነው? ስራ ፈጣሪዎች ማለት እንችላለን? እነሱ ስራ ፈጣሪ የምንልበት አጋጣሚ ሳለ ካለ ምን አይነት ሁኔታ ሲፈጠር ነው? ሂደቱ እየሄዱበት ያለውስ የስራ ፈጠራ ሂደት የሚከተሉት ነገር አለ? ኤክስፔሪንሳችሁ እስከ ነገሩ። ብዙ ጊዜ የሀገራችን ንግድ ትራዲሽናል ነው። ባህላዊ ነው። ባህላዊ የተባለበት ምክንያቱም እየገጠሽ ኦኬ። ባህላዊ የሚሆነው ምክንያት መሰለ፣ አባት ነጋዴ ከሆነ ልጅ ነጋዴ ነው። እንደዛ ነው፣ እንደዛ ነው፣ እንደዛ ነው እየተወራረሱ። በትምህርትና በእውቀት የዳበረ ነገር አይደለም። በጥናት የዳበረ ነገር አለ። ማርኬቲንግ ሲስተም የለም። ትራዲሽናል ነው የሚባለው እንዲህ ከዘርዘር ከወንድም ወንድም ከአባት አባት
ትርፍና ኪሳራውን ለይቶ የሚያጠናለም ሪስክ ሪስኩን ለይቶ ኦፖርቹኒቲውን ለይቶ የሚገባበት አይደለም። ይህን ስንል በአጠቃላይ አናሊሲሱ የለም። አናሊሲስ ስንል እንግዲህ ኢንቫይሮንመንታል አናሊሲስ አለ ወይም ደግሞ ዋት ኮሊት ፋይናንሻሊ ምንም የምንላቸው ስትራቴጂዎች ሁሉ ሳንከተል ዝም ብለን አሁን ታንክስ ቱ ጋድ አሁን ያው ኢንተርፕረነርስ እየመጡ ነው እየገቡ ነው። የማርኬቲንግ ሲስተም እያደገ ነው፣ ሳይንሳዊ እየሆነ ነው። አንድ የስራ ፈጣሪ ባህሪ፣ ስራ ፈጣሪዎች ሊኖሯቸው የሚገባቸው ባህሪያቶች አሉ። ባህሪያት ማለት አንድን ሰው ከሌላ ሰው የምንለይበት ነው። የቢዝነስ ሰዎች ወይም ደግሞ ባህላዊ ነጋዴዎች ምንላቸው በጥሬ ትርጉሙ፣ ከስራ ፈጣሪዎች የሚለዩበት የሆነ ባህሪያቶች አሉ። እነዛ ባህሪያት ለመግለጽ ስለ አንድ ነገር ልንገራችሁ። ጃክማ፣ ስለ ጃክማ አንዳንድ መረጃ ሰምታችሁ ታውቃላችሁ? ጃክማ ማለት ኦልሞስት የቻይና አምስተኛ ሀብታም ነው። በዓለም ከ60 ሺህ በላይ ሰራተኞች የሚያስተናግድ ነው። እና ስለ እሱ ምናልባት ብዙ ጊዜ እኔ ስለ ስራ ፈጠራና ስራ ፈጠራ ሂደት የሚገልጽልኝ ብዙ ጊዜ ብዙ ስላይዶችን ከማወሪያ የጃክማ ሂስትሪ ወይም ደግሞ ታሪክ ደስ ይለኝ። መጀመሪያ አስተማሪ ነበረ እና የሚያስተምረው ኤሌመንታሪ አስተማሪ ነበረ። በዛም ሂደቱ ፈጠራን በትምህርቱም ስማርት አልነበረም ብዙ፣ ግን በተወሰነ ይሞክር ነበረ። ወደ ሌላ ዩኒቨርሲቲ ሃርቫርድ ዩኒቨርሲቲ ለመግባት ታሪኩ ሲናገር ምንድን ነው፣ ከአስር ጊዜ በላይ ሞክሮ አልተሳካለት። ኢቭን አንድ ጊዜ ሲናገር ወደ ሆቴል ማናጀር ሆኖ ለመቀጠር አፕላይ ያደረገና ሪጀክት አደረጉት። በፈተና ከፍተኛ ውጤት አገኘ። አብሮ ተሄደው ወንድሙ ደግሞ ዝቅተኛ ውጤት አገኘ እና ጃክማን ሪጀክት አድርገው ወንድሙን ነው የቀጠሩት። ለምን ሲባል አይ ፊዚካሊ አንተ አታምርም የሚል ነበረ ሲናገር፣ በጣም ሾክ እየሆነ ነገር ነው። ከዛ መጨረሻ እንዴት እንደ ወደ ስራ ወደ ዓለም ከዓለም ሀብታም እስከሚሆን ድረስ የደረሰበት ሂደት ነው። በአንድ አፓርታማ 18 ጓደኞች አብረው ይኖር ነበር 18 እና ተሰባሰቡና ኢንተርኔት የሚባል እዛን ጊዜ ሲያወራ 1994 አካባቢ ኢንተርኔት የጀመረበት ሂደት ነበረ። ስለዚህ ኢንተርኔት ቢዝነስ ለምን አንጀምርም? አትሊስት ምንድን ነው አካባቢያችን ያለው ችግር የምንፈታበት መካኒዝም ለምን አንፈጥርም የሚል ሀሳብ መጣ። ኢሚዲየትሊ ሪሶርስ ከየት ይምጣ? አሁን አንደኛው ጥያቄያችን እኛ ቢዝነስ ለመጀመር ስናስብ ስለ ብር ነው የምናስበው። ኦኬ ብር ከየት ይምጣ የሚል ጥያቄ መጣ። ብድር ጠየቁ፣ ብድሩም አልተሳካላቸው። ለሶስት ወር ተከታታይ ጠየቁ፣ አልተሳካም። ከዛ መጨረሻ ብር ከየት እንዳገኙ ተሰባስበው 50-50 ዶላር አዋጥተው የተወሰነ ነገር ለመጀመር ሞከሩ። ትልቁ ሂስትሪ ለሶስት ዓመት ምንም አይነት ትርፍ አልነበራቸው። ለሶስት ዓመት እንግዲህ አስቡት እናንተ የመጀመሪያ አምስት ወር ወይ ደግሞ ሶስት ወር አራት ወር ትርፍ ሳይኖራችሁ ቢዝነስ ስትሰሩ ውስጣችሁ ምን አይነት ስሜት እንደሚሰማችሁና ለመቀጠል ያላችሁ ቁርጠኝነት ምን እንደሆነ ራሳችሁ ገምግሙ። በቢዝነስ ላይ ያላችሁ ሰዎች ለሶስት ዓመት ምንም አይነት እንትን አልነበረው፣ ትርፍ አልነበራቸው። እና ጃክማ ሲያወራ በጣም ደስተኞች ነበርን ይል ነበር። ለሶስት ዓመት ትርፍ የላቸውም ግን ደስተኞች ነበርን። ምን ይመስላችኋል ምስጢሩ? ትርፍ ሳይኖር ለሶስት ዓመት ግን ደግሞ በቢዝነስ በምትሰራው ስራ ደስተኛ ሆነ ለመኖር ደንበኞቹ የሚሰጡት አስተያየት እኛ በእናንተ አገልግሎት በጣም ረክተናል፣ ደስ የሚል አገልግሎት ነው የምናገኘው፣ በርቱልን የሚል ሲመጣ ውስጣቸው ላይ ምን ነበር ማለት ነው? ዓላማቸው ሩቅ ነበረ። የዛሬ የስድስት ወር የአንድ ዓመት ብቻ ሳይሆን
ከ16 ዓመት በኋላ ባለ ግዙፍ ቢዝነስ ሴንተር ሆነ። ዛሬ ብቻ አይደለም ያዩት ወይ ደማ የመጀመሪያው 6 ወር አይደለም ያዩት አርቀው ነበር ያሰውት። ስለዚህ ደንበኛን ደስታ ፍላጎታቸው ደስታቸው ሲገልጹላቸው ትርፍ አለ። ምን አይነት ትርፍ? ሳትስፋክሽን አለ ከስተመር ደግሞ። እንዲሁም ሲገልጸው ምንድነው የሚለው ጃክማ? እኔን ከመታስደስቱ ደንበኞችን አስደስቱ ይላል። ምክንያቱም ደንበኛ ማለት ትርፍ እንደሆነ ነበር የተረዳው። ስለዚህ ጃክማ ያ ነገር ሲያደርግ ምንድነው ጽናት ነበረው ማለት ነው። አሁን እንያቸው ባህሪያቶች። ሰው በተፈጠረው በአራት ባህሪያት ነው። አንድ ሰው እንደ ነጋዴ ሊሆን ይችላል፣ እንደ ስራ ፈጣሪ። አንድ ሰው ባለቤቱ የሚያውቀው ወይም ደግሞ ራሱን የሚገነዘበው ነገር አለ። ሌላኛው ባለቤቱ የማይገነዘበው ወይም ደግሞ ራሱ የማያውቀው ባህሪ አለ። ሁለተኛ ሌሎች ሰዎች የሚያውቁት ስለሱ ስለራሱ ሌሎች ሰዎች የሚያውቁት ባህሪ አለ። አራተኛ ሌሎች በሌሎችም የማይታወቅ ባህሪ አለ። እውቴ ስራ ፈጣሪ ስትሆኑ ስለራሳችሁ የምታውቁት ነገር ፖቴንሻላችሁ ለመጠቀም አትሊስት አካባቢ ያለው ለመገንዘብ ለመጠቀም አቅምህን ጠንቅቀህ ማወቅም ያስፈልጋል። እና የመጀመሪያ ምንድነው በባለቤቱ የሚታወቅ በሌሎች የማይታወቅ ጋሃድ ክፍል ምን ነው አለ? ጋሃድ ክፍል ነው። ስለዚህ የናንተ ጋሃድ ክፍል ምን ያህል ፐርሰንት ነው? ግልጽ የሆነ ለናንተ ግልጽ የሆነ አጠገባችሁ አብራችሁ ለሚሰራ ሰው ለቤተሰብ ሊሆን ይችላል አብራችሁ ለሚሰራ ሰውስ ምን ያህል ግልጽ የሆነ ነገሮች አሉ? ሁለተኛ ስውር ክፍል ምን ነው ይሁት? በባለቤቱ የማይታወቅ በሌሎች የሚታወቅ ነገር አለ። ይሄ ምን አይነት ባህሪ ነው? ይሁት በባለቤቱ የማይታወቅ በሌሎች የሚታወቅ ባህሪ ነው። ይሄ ባህሪ ባለቤቱ ለምሳሌ ለሰይ ስራ ፈጣሪው ወይ ነው በቢዝነስ የተሰማራ ሰው ሐሳቦችን አስተያየቶችን ከሌሎች ሰዎች ከጓደኞቹ አብሮት በሚሰሩ ሰዎች ላይ የመቀበል አቅሙ ፍላጎቱ እና ዝግጁነት ከሌለው የሱውር ክፍል እየሰፋ ይመጣል። ከነዚህ አራት ክፍሎች የትኛው ክፍል ቢሰፋ ትመርጣላችሁ? እንደየ ቢዝነስ ይለያያ። ብዙ ነገር በቢዝነስ የሚመከረው ምንድነው ግልጽ ምናረጋቸው ነገሮች ይኖራሉ። ሁለተኛ ትልቁ ክፍል የጨለማው ክፍል ነው። የጨለማ ክፍል ምን መሆን አለበት? መቀነስ አለበት አይደል? የጨለማ ክፍል በምን ነው የምንቀንሰው? ማለት ይሄ ማለት ነው የኛ ፖቴንሻል ማናውቀው ነገር አለ። አቅም አለ ግን ደግሞ ያልተገለጸልን አቅም አለ ማለት ነው። ያላየነው ነገር አለ ማለት ነው። ይሄ ጨለማ ክፍል በምን መልኩ መቀነስ እንችላለን? የጋር ክፍል እየሰፋ በመጣ ቁጥር ምን ይሆናል? ስውር ክፍል ይጠባል። ስውር ክፍሉ ወደ ታች ጨለማ ክፍሉን እየጠበበ ነው። ምክንያቱም ለዛ ደግሞ ምንድነው ሐሳብን የመቀበል የመመራመር ስትመራመር አይደል አዲስ ነገር የሚፈጠረው። አዲስ ነገር ስትፈጥር ጨለማ ክፍል እየቀነሰ ይመጣል። ስለዚህ እነዚህ ባህሪያት በያዝን ቁጥር ውጤታማ የቢዝነስ ስራ ምን ሰራበት ሁኔታዎችን ይፈጠራሉ።